ሰላም ደምሰንብታችኋል ውድ የህይወት ቲቪ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃ ይዘንላችሁ ቀርበናል። በቅድሚያም አበይት ርዕሰ ጉዳዮችን በማስቀደም እንጀምራለን። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከልን በተመለከተ ተነሳስቶ የነበረው የሚዲያ እንቅስቃሴ እንዳይቀዘቅዝ ጥሪ ቀረበ። የኢንዶኔዥያ ባለስልጣናት ተማሪዎችን ተጠቅመው ቤተ ክርስቲያናትን ለማጥቃት የተጠነሰሰው ሴራ መክሸፉን ገለጹ። ውድ ተመልካቾቻችን ወደ መረጃዎቹ እናልፋለን። ከመረጃዎቹ ጋር ከእናንተ ጋር የምቆየው እኔ ሮማን ከሊል ከምላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችሁን ቆዩ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከልን በተመለከተ ተነሳስቶ የነበረው የሚዲያ እንቅስቃሴ እንዳይቀዘቅዝ ጥሪ ቀረበ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኮሚኒኬሽንና ስነ ጽሁፍ መምሪያ አስተባባሪ የሆነው ወንድም ሽመልስ ኃይሌ እንደተናገረው የኩሪፍቱ ማዕከልን በተመለከተ በአንድ ወቅት ተጠናክሮ ቀጥሎ የነበረው የሚዲያ እንቅስቃሴ በአሁኑ ጊዜ የመቀዝቀዝ አዝማሚያ እየታየበት መምጣቱም ስጋት ፈጥሯል ብሏል። እንግዲህ በአንድ ወቅት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል የገጠመውን ተግዳሮት ተከትሎ ተጀምሮ የነበረው የሚዲያ እንቅስቃሴ ምድርን የነቀነቀ ነበረ። ወንጌላውያን አማኞች፣ ከዚያም ውጭ ደግሞ ለፍትህ የቆሙ እውነትን የሚሹ ሁሉ እየጮሁ የነበረበት ሂደትን የነበረው እና በአሁኑ ወቅት በአንጻራዊነት መጠነኛ መቀዛቀዝ ይታይበታል። ይህ ደግሞ ለእኛ እጅግ አሳሳቢ ሆኖብናል። ምክንያቱም እውነት በአደባባይ የተካደበት ፍትሃዊ አካሄድ ነው እና የታየው ላለፉት 35 ዓመታት የቤተ ክርስቲያኒቱ ህጋዊ ይዞታ ሆኖ ከቆየው የኩሪፍቱ ማዕከል አጠቃላይ ይዞታ ላይ 20,000 ካሬ ሜትር በህገወጥ መንገድ ተቀንሶ ወደ ግለሰብ ይዞታነት እንዲዘዋወር እየተደረገ ያለው ጥረት በዚያ ላይ ብቻ እንደማያበቃ የገለጸው ወንድም ሽመልስ በአሁኑ ወቅት ቤተ ክርስቲያን ጊዜያዊ እግድ ብታወጣም ድንገት የታጠረው ይዞታ ግን በግለሰብ ስም ሰነድ ተሰርቶበት ፋይል መደረጉ እጅግ አሳዛኝ ነው ብሏል። እንደሚታወቀው ቤተ ክርስቲያን በዚያ ስፍራ ላይ ጊዜያዊ እግድ አውጥታ ሁለቱም ወገኖች እንቅስቃሴ አቁመው በፍርድ ቤት እንዲዳኙ የተደረገበት ሂደት ነው ያለው። በዚያ መሀል ግን ቦታው ለግለሰብ መዛወሩን የሚያሳይ ህጋዊ ካርታ ተሰርቶ እንደገና በአንዲት ግለሰብ ስም ተዛውሮ ይገኛል። ክርክሩ ሳያልቅ አንዲት ግለሰብ ህጋዊ ካርታ ተሰርቶላቸው የቦታው የይዞታው ባለቤት ነኝ ብለው ቤተክርስቲያን ለ35 ዓመት ይዛ የኖረችውን ይዞታ እንግዲህ ድንገት ባለቤት ሆነው ብቅ ብለዋል እና ይህንን እውነት ህዝብ ተረድቶ አሁንም ለፍትህ መጮሁን እንዲቀጥል ነው የምንፈልገው። ይሄ የፍትህ ጉዳይ ነው። የዚህኛው ቤተ እምነት፣ የዛኛው ቤተ እምነት፣ የዚህኛው ሃይማኖት ወይም የዛኛው ሃይማኖት፣ አሊያም የዚህኛው ወገን የዛኛው ወገን፣ የዚህኛው ፖለቲካ አመለካከት የሌላኛው የመሆን ጉዳይ አይደለም። ይሄ የፍትህና የእውነት ጉዳይ ብቻ ነው እና አሁንም ነገሮች እንደቀጠሉ ናቸው። ቤተ ክርስቲያን ጫና ውስጥ ናት። የሚገባትን ህጋዊ ይዞታ መልሳ ማግኘት አልቻለችም። እንደውም ይባስ ተብሎ ለግለሰብ የተዛወረበት ህጋዊ ካርታ ይፋ የተደረገበት ሁኔታ ነው እና ያለው። ለእኔ ይሄንን አምኖ መቀበል ነው ዝም ማለት፣ ይሄንን ኢፍትሃዊ ውሳኔ አምኖ መቀበል ነው። በሽንፈት ሁለት እጅን ወደ ሰማይ የማንሳት የመማረክ ያክል ነው። ጉዳዩ በፍርድ ቤት ቀጠሮ ላይ የሚገኝና ገና ያልተቋጨ በመሆኑ ለፍትህ የምንጮህበት ጊዜ አሁን ነው ያለው ወንድም ሽመልስ፣ በአንድ ወቅት ተጠናክሮ ቀጥሎ የነበረው ለፍትህ የቆሙ ሚዲያዎች እንቅስቃሴ በአሁኑ ወቅት እየተቀዛቀዘ መምጣቱ ኢፍትሃዊ ውሳኔውን አምኖ እንደመቀበል ይቆጠራል ብሏል ወንድም ሽመልስ። እኛ ጥያቄያችን ሰላማዊ ነው። ሰሚ የሚሹ ድምፆች ከየአቅጣጫው መሰማት አለባቸው። እውነትን ለማስፈን ህግን ለማረጋገጥ ደግሞ ጫና መፍጠር የሚቻለው መብትን በህጋዊ መንገድ በመጠየቅ ነው እና የሚዲያዎች መቀዛቀዝ፣ አሁን የሚታየው የሚዲያዎች በአንጻራዊነት እያረመሙ የመሄድ ጉዳይ እንደ ቃለ ሕይወት ቤተክርስቲያን እጅግ አሳስቦናል። እንደ ቃለ ሕይወት ቤተክርስቲያን ብቻ ሳይሆን እንደ ፍትህ ፈላጊ እንደ ግለሰብ እኔ እጅግ ያሳስበኛል። ስለዚህ አሁን በኢትዮጵያ ቃለ ሕይወት ቤተክርስቲያን ኮሚኒኬሽንና ስነ ጽሁፍ መምሪያ
ስም ማስተላለፍ የምንፈልገው መልእክት ለክ እንደቀድሞ አይደለም። የወንጌላውያን አማኝ ሚዲያዎች ፍትህን የሚሹ ሌሎች ሚዲያዎችም ጮኸውልናል። ናሁ ድምጽ ሆኖናል፣ ኢሳት ድምጽ ሆኖናል፣ ሌሎች ሚዲያዎች እነ ቲክፋ ወደኛ ስንመጥ ክርስቲያን ቲዩብ፣ ቲክቶከርስ፣ በርካታ ወጣቶች በፌስቡክ ላይ በቲክቶክ ፔጃቹ ላይ በቴሌግራም በተለያየ መንገድ ትልቅ እንቅስቃሴዎች ተደርገው ውጤታማ የሆነ ፍሬያማ የሆነ አንድ እመርታ ሄደን ነበር ከሚዲያ አንጻር። ስለዚህ ለፍትህ በአንድነት እንጮ ዋና መልእክታችን አንድ ሆነን سنጮህ እንደመጣለን፣ አንድ ሆነን سنጮህ ድምጻችን ይስማል። ስለዚህ ማለ አስተባባሪው በመንፈሳዊም ሆነ በሌሎች ሚዲያዎች ላይ የሚሰሩ ለፍትህ የቆሙ ወገኖች በሙሉ በአደባባይ የተካደችውን እምነት በወገን ልክ እንደቀድሞም ድምጻቸውን ማሰማት እንዲቀጥሉ ጥሪ አቀርባለሁ። ነገረ ፍጻሜ ያለም መጨረሻ ክስተቶች በሚረስ በደራሲ ወርቁ ወልደ ዮሐንስ የተጻፈው መጽሐፍ ተመረቀ። ባልደረባችን ጽጌረዳ አለሙ ተጨማሪ አላት። ሐምሌ 28 2016 ዓመተ ምህረት በእንጦጦ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነገረ ፍጻሜ ያለም መጨረሻ ክስተቶች በሚረስ በደራሲ ወርቁ ወልደ ዮሐንስ የተጻፈው መጽሐፍ ተመረቆ ለንባብ በቅቷል። በመርሃ ግብሩ ላይ መጋቢ ስሜ ታደሰ፣ መጋቢ ተኩ ከበደ፣ ወንድም ንጉሴ ቡልቻ፣ መጋቢ በቀለ ወልደ ኪዳን፣ ቄስ ዶክተር ጸጋይ ኢማና፣ ዶክተር ዝናሪ ማሞ፣ ነብይ ትዕግስት ንጋትና ጥሪ የተደረገላቸው እንግዶች ተገኝተዋል። መርሃ ግብሩ በጸሎት ያስጀመሩት ቄስ ጀምበሩ ሲሆኑ የእግዚአብሔርን ቃል ነብይ ትዕግስት አካፍላለች። የመጽሐፉ ደራሲና ጸሐፊ የሆኑት ወርቁ ወልደ ዮሐንስ እንደተናገሩት ከ10 ዓመት በላይ መጽሐፉን ለመጻፍ እንደወሰደባቸው በማንሳት መጽሐፉ የተጻፈው ለምርምራዊና ጥናታዊ ጽሑፍ እንዲያገለግል ታስቦ እንደተጻፈ ለዝግጅት ክፍላችን ተናግረዋል። ወርቁ ወልደ ዮሐንስ ባላለውኝ የነገረ ፍጻሜ ያለም መጨረሻ ክስተቶች የሚለው መጽሐፍ የጻፍኩኝ ነኝ። የዚህ መጽሐፍ ደራሲ ነኝ። አዎ፣ እንግዲህ ዛሬ ሐምሌ 28 2016 ዓመተ ምህረት መጽሐፉ በእንጦጦ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማህበረ ምዕመናን ተመርቋል። በዚህ ምረቃ ላይ መጽሐፉ ላይ አስተያየት የሰጡት ሰዎች ተገኝተዋል። ይሄን መጽሐፍ ለመጻፍ ረጅም ጊዜ ወስዷል። በጣም ረጅም ጊዜ ወስዷል። አመቱን ይሄን ያህል አመት ወሰደ ለማለት ሊከብድ ይችላል። የምርምራዊ እና ጥናታዊ ጽሑፍ ስለሆነ ነገረ ፍጻሜ ደግሞ ሰፊ ስለሆነ ከጌታ ምጽአት አንስቶ እስከ ዓለም ፍጻሜ ያለውን ሁሉ የሚያካትት ስለሆነ ከዓለም ፍጻሜም በኋላ በዘላለም መንግስት ላይ የሚሆነውን ሁሉ ያካተተ ስለሆነ በዚህ ዓለም ላይ ያሉትን ደግሞ የመምጣቱ ምልክቶችን አሁን በዘመናችን የምናያቸውን ሁሉ የያዘ ስለሆነ ከ2500 ዓመታት በፊት የተነገሩ ትንቢቶች እና የተፈጸሙ አሉ፣ አሁን ደግሞ እየታዩ አሉ፣ ወደፊት ደግሞ የሚፈጸሙ አሉ። እነዚህም ሁሉ ያካተተ ስለሆነ በእግዚአብሔር እርዳታ መጽሐፉ ወጥቶ ለንባብ በቅቷል። ረጅም ዓመት ነው የወሰደው። ከ10 ዓመት በላይ አሳጥሬው ነው እንጂ ከ10 ዓመት በላይ ወስዶብኛል። የዚህ የነገረ ፍጻሜ የዓለም መጨረሻ ክስተቶች መጽሐፍ ምረቃ በጣም የሚደንቅ ነው። የተሰጠው አስተያየት በጣም የሚገርም ነው። መጽሐፍ ብቻ እኔ የምጻፍን ትምህርት እንደማስተምረው ከ20 ዓመት በፊት መጽሐፍ ነበረብኝ። ይህን መጽሐፍ ስመለከተው ስለ መጨረሻው ዘመን በጥልቀት በዝርዝር ነው የተጻፈው እና ለኢትዮጵያ ቤተክርስቲያናት እና በዓለም ላሉ የጌታን ምጻት ለሚጠብቁ ቅዱሳን በሙሉ ጠቅላላ ስለ መጨረሻው ዘመን ምልክት፣ አሁን ዓለም ያለችበት ስላለው ብልሽት፣ ስለ ጌታ ኢየሱስ ክርስቶስ መመለሻ ቀን፣ ስለ ቤተክርስቲያን መነጠቅ፣ ስለ 7 ዓመት መከራ፣ ስለ 1000 ዓመት መንግስት፣ ስለ ዘላለም፣ ስለ አዲስ ሰማይና ምድር መንግስት ማወቅ ለሚፈልጉ ቅዱሳን በሙሉ የሚያስተጥቅ የሚያዘጋጅ መጽሐፍ ነው። የዛሬው የዚህ መጽሐፍ ምረቃ እግዚአብሔርን እናመሰግንበት ነው። ጥሩ ሰሪሞኒ ነው ያየንበት። የዚህን መጽሐፍ
ሰዎች ስለ ነገር መጨረሻ ዘመን ከመጻፍ አልፎ ለመስበክ የሚቸገሩበት ላይ ወንድማችን ቀረበው። በተለይ በአሁኑ ሰዓት ዓለም ምንነቱን አይደንቲ ክራይሲስ ውስጥ ገባበት ሰዓት እግዚአብሔርን የሚጠባበቁ ሰዎች በብርሃን መልክ ብርሃን ውስጥ ሆኖ ህይወታቸውን እንዲመሩ ግዛቸውን እንዲመለከቱ ምንድነው የተረጋጋለውን ነገር የሚያዩበትና የጌታን መጻፍ እንደጠብቁ የሚያበቃቸው መጻፎኝ ነው ያገኘሁት። በኤፌሶን ምዕራፍ 5 ቁጥር 8 ላይ ጨለማ ነበራችሁ አሁን ግን በጌታ ብርሃን ናችሁላል። ለብርሃን ለሆኑት ትልቅ አስተዋጽኦ የሚያደርግ መጻፎኝ አግኝቻለሁ። ዛሬ በጣም ታላቅ የደስታ ቀን ነው። ምክንያቱም ነገረ ፍጻሜ መጽሐፍ እኔ ምስክር ነኝ። የዛሬ 30 ዓመት በፊት በልቡ በደራሲው ወልደ ዮሐንስ የባለቤቴ ታላቅ ወንድም ነው በልቡ ይሄ ጽንስ እንደነበረ አቃለሁ። ያንን እግዚአብሔርን አደራ ፈጽሞት ተስተካክሎ በእንዲህ አይነት ተከበረ ሁኔታ ደግሞ ለትውልድ ተደራሽ እንዲሆን መጽሐፉ በበቂ ሁኔታ መቅረብ ስለቻለ ለዚህ ምርቃት ቀን ደግሞ እግዚአብሔር ስላበቃው ከልብ እግዚአብሔርን አመሰግናለሁ። እጅግ ነው ደስ ያለኝ። ምክንያቱም ጌታ ሊመጣ በደጅ ነው። ሙሽሪት ለሙሽራው እንድትዘጋጅ ያለውን ከእግዚአብሔር የተሰጠውን አደራ ለቤተ ክርስቲያን በረከት እንዲሆን የቀረበበት አስደናቂ ቀን ነው እና እግዚአብሔርን በዚህ አመሰግናለሁ። ወንድማችን ደራሲው ወርቁን ረጅም ጊዜ ጀምሮ አውቀዋለሁ። ሌሎች መጽሐፎችንም ስጽፍ አሁን በሁለተኛው ይሄ ነገረ ፍጻሜ ወይም የዓለም መጨረሻ ክስተቶች ብሎ የጻፈው መጽሐፍ አንብቤዋለሁ። ኮሜንት ሰጥቼበታለሁ። እዚህ ጀርባው ላይም በውስጥም ቢሆን የኔ ኮሜንት አለ እና ይሄ መጽሐፍ ለእኔ በጣም የተለየ መጽሐፍ ነው። የተለየ የሆነበት ምክንያት ምንድን ነው? በኋላ የምናገረው የማይነካ ጸሐፊዎች መንካት የማይፈልጉት ርዕስ ነው የነካው እና ብዙ ጊዜ ጸሐፊዎች በተለያዩ ርዕሶች ላይ ይጽፋሉ፣ ግን የነገረ ፍጻሜ ነገር ላይ መንካት በጣም ይፈራሉ። በተለይ ዮሐንስ ራእይ ላይ መጻፍ ወይም ደግሞ መድረስ እጅግ በጣም ነው የሚፈሩት። እሱ ግን መድረስ ብቻም ሳይሆን እጅግ ወደ ውስጥ ገብቶ ተንትኖ ዘርዝሮ ነው ያስቀመጠው እና ይሄ በጣም ያስገርመኛል። በሁለተኛ ደረጃ ምንድን ነው? ይሄ መጽሐፍ ጊዜ በጊዜው የመጣ መጽሐፍ ነው። ይሄ ቡክ ኦፍ ኢትስ ታይም ማለት ይችላሉ። ምክንያቱም አሁን ቤተክርስቲያን የተዘናጋችበት የረሳችበት ብዙ ነገር ወደ ብዙ ነገር የዞረችበት ጊዜ ለሳምት ላይ የመጣ ስለሆነ ቤተክርስቲያንን የሚያነቃቃና በተለይ ክርስቲያኖች ለዘመኑ ፍጻሜ እንዲዘጋጁ ለጌታ ኢየሱስ ክርስቶስ ዳግም መምጣት እንዲዘጋጁ የሚያደርግ መጽሐፍ ነው። የነገረ ፍጻሜ መጽሐፍት በአማርኛ ቋንቋ ተዘጋጅተው የቀረቡልን በጣም ጥቂት ናቸው። ይሄንን ጥቂት ስራዎችን በመስራት ደግሞ አቶ ወርቁ ያደረገልን አስተዋጽኦ ለወንጌላውያን ክርስቲያኖች ብቻ ሳይሆን ለኢትዮጵያ ካቶሊካውያንና ለኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም ብዙ ነው። የዚህ መጽሐፍ ማዕከላዊ ጭብጡ ጌታችን ኢየሱስ ክርስቶስ ዳግም ይመለሳል፣ ስለዚህ እያንዳንዳችን የድርሻችንን ፈጽመን መገኘት አለብን የሚል ነው። በዚህ በስነ ፍጻሜ ጉዳይ ላይ ዛሬ ላይ ይሄ መጽሐፍ ተመርቆ በማየታችን የመጀመሪያ ስራ ነው ማለታችን ግን አይደለም። ማርቲን ሉተር ተሐድሶን ከመጀመሩ በፊት እስጢፋኖሳውያን በትግራይ ምድር ላይ የበቀሉ የወንጌል ተጋዳዮች ናቸው። እነሱ ከዘርዓ ያዕቆብ ፍልስፍና ጋር ተላትመውበት ያለፉበት ታሪክ ነው። እስጢፋኖስ ሺው ዓመት ክርስቶስ ከመጣበት ጊዜ ጀምሮ ከመስቀል ስራው ጀምሮ ቀጥሏል ብሎ ሲል፣ ዘርዓ ያዕቆብ ደግሞ ክርስቶስ ወደፊት ይመጣል የሚል አቋም ይዞት የነበረ ነው እና እነዚህን አይነት አመለካከቶችና እውነቶችን በትክክል እንድንረዳ በነገረ ፍጻሜ ላይ መልእክትን ማቅረብ፣ መናገር፣ ማስተማር፣ በክርስቶስ ዳግም መምጣት ላይ ትኩረት መስጠት አስፈላጊ ይመስለኛል። እርግጥ ነው በስነ ፍጻሜ ላይ በሰባ ዓመተ ምሕረትም ክርስቶስ ዳግም መጥቷል የሚለው የፉልፊልድ ፕሪተሪስት ግንዛቤም በስነ መለኮት የትምህርት ዘርፍ ውስጥ አለ። ስለዚህ ጉዳዩ ቅዱሳት መጽሐፍትን አንብበን እርግጡን ለመያዝ የምንጥርበት ጊዜ እንደሆነ ከዚህ የመጽሐፍ ምረቃ ተረድቻለሁኝ።
በደቡብ ምስራቅ ሸዋ ቀጠና በዱራሜ ጠዛ ለ16ኛ ዙር ለብሔራዊና ክልላዊ ወንጌላውያን ስልጠና ተሰጠ። ባልደረባችን ኤፍሬም በላይ ተጨማሪ ያለው። ለክርስቶስ ወንጌል እንደሚገባ ኑሩ፣ ደግሞ ወገባችሁ የታጠቀ መብራታችሁ የበራ ይሁን በሚል ርዕስ ለሁለት ቀናት ከሐምሌ 24 እስከ 25 2016 ዓ.ም በደቡብ ምስራቅ ሸዋ ቀጠና በዱራሜ ጣዛ ግቢ ለ16ኛ ዙር ለብሔራዊና ክልላዊ ወንጌላውያን ስልጠና መሰጠቱ ተገልጿል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ሚሽንስ መምሪያ የወንጌል ማህበርተኝነት አገልግሎት ዋና አስተባባሪ የሆኑት መጋቢ ተክሉ ጋሻው እንደተናገሩት የደቡብ ምስራቅ ሸዋ ቀጠና ሚሽናዊ ላኪ ቤተክርስቲያን ተካይና ደቀ መዛሙርት አድራጊ ቤተክርስቲያናትን በስሩ ያቀፈ ቀጠና በመሆኑ በአሁኑ ሰዓት በመስክ ላይ ካሉ ከ631 አገልጋዮች መካከል ለተጠሩት ለ60 አገልጋዮች ስልጠና የተሰጠ መሆኑን እና ስልጠናው ቀጣይነት እንዳለው ተናግረዋል። የደቡብ ምስራቅ ሸዋ ቀጠና ዋና ጸሐፊ አቶ በላቸው ደታሙ በበኩላቸው የምግብ አቅርቦት ድጋፍ የሚደረግላቸው 487 ወንዶችና 144 ሴቶች በድምሩ 631 በመስክ አገልግሎት ላይ ያሉ አገልጋዮች መሆናቸውን በማንሳት የሚያገለግሉባቸው አካባቢዎችንም በመጥቀስ በተለይም ሚዛን ቴፔ፣ ከፋ፣ ደቡብ ኦሞ፣ ማሊ፣ አፋር፣ አርሲ በተሰጣቸው ጸጋና በቁርጠኝነት የወንጌል አደራ እየተወጡ መሆናቸውን ገልጸዋል። የደቡብ ምስራቅ ሸዋ ቀጠና የወንጌል ስርጭትና የቤተ ክርስቲያን ተከላ ዋና አስተባባሪ አቶ ደሳለኝ ላምቤቦ በበኩላቸው በመስክ አገልግሎት ላይ ለቆዩ ሰልጣኞች ስልጠናው ለአገልግሎታቸው ትልቅ የሞራልም ስንቅ ነው ብለዋል። አስተባባሪ አያይዘውም ከተላኩ አገልጋዮች መካከል የሰባ አገልጋዮች የተጣራ ሪፖርት በ2016 ዓ.ም 71 አዳዲስ ቤተ ክርስቲያን የተተከለ ሲሆን 13720 ነፍሳት ወደ እግዚአብሔር መንግስት መጨመራቸውንም ገልጸዋል። የስልጠናው ማገባደጃ የሆነው በመጋቢ ተክሉ ጋሻው መልእክት የተላለፈ ሲሆን ወልድ ያለው ህይወት አለው የሚለው አርማ በራሱ ወንጌልን ይመሰክራል ይሰብካልም። ስለዚህ እኛ የተሰቀለውን ክርስቶስ በመስበክና ለክርስቶስ ወንጌል እንደሚገባ በመኖር የተሰጠንን መክሊት በማትረፍ የአገልግሎት ጽድቅ የህይወት አክሊል እንዲሰጥና የክብር አክሊል ተሸላሚዎች እንድንሆን በርትተን እናገልግል ሲሉ ሙሽራው ኢየሱስ ይመጣል ብለዋል። ስለ ኩሪፍቱ ማዕከልና በመስክ ላይ ለቆዩ አገልጋዮች ደህንነት የቀጠናው የልማት አስተባባሪ የሆኑት አቶ ማርቆስ በመጸለይ ፕሮግራሙ ተጠናቋል። ኢትዮጵያ ውስጥ በተፈጥሮ አደጋ ተጋላጭ የሆኑ 500 ወረዳዎች መለየታቸው ተገለጸ። ባልደረባችን ጽጌረዳ ለሙ ተጨማሪ ያላት። ኢትዮጵያ ውስጥ ለተፈጥሮ አደጋ ተጋላጭ የሆኑ 500 ወረዳዎችን መለየቱ ገለጸ። ባለፉት ሳምንታት በርካታ ቦታዎች በተከሰተው የመሬት መንሸራተት አደጋዎች በመቶዎች የሚቆጠሩ ሰዎች ህይወታቸውን ማጣታቸው ይታወሳል። በግንቦት ወር ኢጋድና የኢትዮጵያ ሜትሮሎጂ ኢንስቲትዩት በተከታታይ ባወጡት መግለጫ በኢትዮጵያና በምስራቅ አፍሪካ ሌሎች ሀገራት ከፍተኛ ዝናብ እንደሚጠበቅ አስጠንቅቀው ነበር። በምስራቅ አፍሪካ በይነ መንግስታት ኢጋድ ከሰኔ እስከ መስከረም ባሉት የክረምት ወራት በማዕከላዊ ሰሜን ኢትዮጵያ፣ በጅቡቲ፣ ኤርትራ፣ አብዛኛው ኡጋንዳ፣ በደቡብ ሱዳን፣ በሱዳንና በኬንያ ጠረፎች መጠኑ ከፍ ያለ ዝናብ ስለሚኖር ጥንቃቄ እንዲደረግ መልእክት አስተላልፏል። እስካሁን ባለው የሞት አደጋ በተከሰተባቸው የጎፋና ወላይታ ዞኖች እንዲሁም ሲዳማ ክልል ባለው በደሴ ከተማና በጅማ ዞን የመሬት መንሸራተት አደጋዎች ተከስተዋል። የኢትዮጵያ ሜትሮሎጂስት ኤጀንሲ በቀዱ የክረምት ወራቶች በተለያዩ የሀገሪቱ አካባቢዎች ተደጋጋሚ የመሬት መንሸራተቶች ሊኖር እንደሚችል በትላንትናው ዕለት በሰጠው ጋዜጣዊ መግለጫ አስጠንቅቋል። የኤጀንሲው ዋና ዳይሬክተር አቶ ፈጠነ ተሾመ ክረምቱ የሙቀት መጠን በመቀነስ ከፍተኛ ነፋስና ኃይል የሚጠቀም የአየር ንብረት ተጽዕኖ ከፍተኛ መጠን ያለው ዝናብ ስለሚኖር ለጎርፍ ተጋላጭ በሆኑ አካባቢዎች የቅድመ ጥንቃቄ ስራዎች መሰራት እንዳለባቸው ተናግረዋል። በነሐሴና መስከረም ወራቶች ከፍተኛ መጠን ያለው ዝናብ ስለሚኖር የመሬት መንሸራተት፣ የውሃ መተኛት፣ ጎርፍ፣ የወንዝና የግድቦች ሙላት፣ የሰብል በሽታ፣ የአፈር መንሸራተት እንደሚኖር ተገልጿል። በደሴ ከተማ፣ በወላይታ ኮይሻና ሌሎችም ቦታዎች ላይ የመሬት መንሸራተት እንደሚከሰት ትንበያው አመላክቷል። በአዋሽ ተከዜ፣ ባሮ፣ ጣና፣ በለስ፣ ፎገራና ሌሎች አካባቢዎች የወንዞች ሙላት፣ ጎርፍ ሊከሰት ይችላል ብለዋል። በአዲስ አበባ የአደጋ ተጋላጭነት ሁኔታ የአዲስ አበባ ከተማ አስተዳደር በበኩሉ በከተማዎች ከክረምት ጋር የተገናኙ 218 ለአደጋ ተጋላጭ ስፍራዎችን መለየታቸውን አስታውቋል።
የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ዘርፍ ምክትል ኮሚሽነር አቶ ይክፈለው ወልደ መስቀል ኮሚሽኑ በከተማዋ ጉዳት ያስከትላሉ ተብለው ከተለዩ 10 አደጋዎች መካከል የመሬት መንሸራተት በአራተኛ ላይ እንደሚገኝ ለአል አይን አማሪ ተናግረዋል። ጎርፉን በተመለከተ ከ11 ክፍለ ከተሞች ከፍተኛ ስጋት አለባቸው ከሚባሉ ስፍራዎች መካከል የአቃቂ ቃሊቲ፣ ንፋስ ክላፍቶና የአዲስ ከተማ ክፍለ ከተማዎች በቀዳሚነት ይገኛሉ ተብሏል። መረጃውን ከአንላይን አማሪካ ገኘ ነው። ወደ ተመልካቾቻችን ለሰዓቱ ከያዝነላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ የኢንዶኔዥያ ባለስልጣናት ተማሪዎችን ተጠቅመው ቤተክርስቲያናትን ለማጥቃት የተጠነሰሰው ሴራ መክሸፉን ገለጹ። ባልደረባችን ኤፍሬም በላይ ተጨማሪ ያለው። የኢንዶኔዥያ ባለስልጣናት በሁለት ቤተክርስቲያን የአምልኮ ስፍራዎች ላይ ቦምብ የማፈንዳት እቅድ የነበረውን በ19 ዓመት ዕድሜ ክልል ውስጥ የሚገኝና የእስላማዊ አክራሪ ቡድን አባል የሆነውን ኤችኦኬና ወላጆቹን በቁጥጥር ስር መዋላቸውን ባለስልጣናቶቹ ተናግረዋል። የሁለተኛ ደረጃ ተማሪ የሆነው ኤችኦኬ ሐምሌ 24 ከምሽቱ 1 ሰዓት ከ15 ላይ በቁጥጥር ስር ውሏል። በጃላን ላንግ ሴፒ በሲሲሪ መንደር የጸረ ሽብር ልዩ ክፍል ቃል አቀባይ የሆኑት ኤስዋን ሴሬ ጋር በጃካራታ በሰጡት ጋዜጣዊ መግለጫ እንዳስታወቁት ኤችኦኬ በፊሊፒንስ ላይ የተመሰረተ የዳውላ ኢስላሚያ የኦንላይን አባል ሆኖ ከኢስላሚክ ስቴት አይኤስአይስ ጋር ግንኙነት አለው በማለት እሱና ግብረ አበሮቹን በሁለት ቤተክርስቲያን ላይ TATP የተባሉ ፈንጂዎችን በመጠቀም የአጥፍቶ መጥፋት ጥቃት ለመፈጸም አቅደው እንደነበረ ተናግረዋል። TATP በጣም ኃይለኛና አደገኛ ፈንጂዎች ከሚባሉት መካከል አንዱ ነው። ኤችኦኬ የመጀመሪያ ደረጃ ምርመራዎቹ እንደሚያመላክቱት ብዙ ጊዜ አጥፍቶ ጠፊዎች ለመፈጸም የሚሞክሩትን እንዲሞክር ያደረገው የዳውላ ኢስላሚያ መረጃዎችን የያዙ የተለያዩ ድረገጾችን ይጠቀም ነበር ሲል ኤስዋን አያይዞ ገልጿል። የኤችኦኬ ወላጆችንና ሌሎች በርካታ ሰዎችን በፖሊስ ለምርመራ ተይዘው ታስረዋልም ተብሏል። በኢንዶኔዥያ ውስጥ ከፍተኛ ቁጥር ያለው የእምነት ተቋም 83% የሚሆነው የእስልምና ሃይማኖት ሲሆን የወንጌል አማኙ ቁጥር 3.23% ነው። ኢንዶኔዥያ ከዓለም የክርስትና እምነት ለመከተል አዳጋሽ ከሆኑ 50 ሀገሮች መካከል በ42ኛ ደረጃም ትመደባለች። በሀገሪቱ በወንጌል አገልግሎት ላይ የተሰማሩ አብያተ ክርስቲያናት በእስላማዊ አክራሪ ቡድኖች የመጠቃት አደጋ ተጋርጦባቸዋል ሲል የWWL ዘገባ አመልክቷል። መረጃውን ከክርስቲያን ፖስት አገኘ ነው። ወደ ተመልካቾቻችን ለሰዓቱ ያዝነላችሁ መረጃዎች ይህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረኩት እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ነው።